ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየገለጽኩኝ ይህንን ፕሮግራም መስማት ከመጀመራችሁ በፊት ላይክ በማድረግ አጋርነታችሁ እንድታሳዩን ይሁን። የዛሬው ፕሮግራማችን ርዕስ ልጄ ምን ያህል ሰዓት እንቅልፍ ማግኘት አለበት ወይም ደግሞ ምን ያህል ሰዓት ህጻናት ልጆች መተኛት አለባቸው የሚለውን በምንመለከትበት ጊዜ በተለይም አዲስ አራስ የሆናችሁ እናቶች ምን ያክል ነው ልጆች መተኛት ያለባቸው የሚለውን ሊያሳስባችሁ ወይም ደግሞ ሊያስጨንቃችሁ ይችላል ማለት ነው። ስለዚህ ለእናንተ የሚሆን ቆንጆ መረጃ ይዘን ቀርበናል። አዲስ የተወለዱ ህጻናት በህይወታቸው የመጀመሪያዎቹ ጥቂት ሳምንታት ውስጥ በአንድ ጊዜ በቀን ወይም በማታ ከሁለት እስከ አራት ሰዓት በላይ ተኝተው አይቆዩም። አንዳንድ ህጻናት በጣም ንቁና በርጋጋ ሲሆኑ፣ ሌሎቹ ደግሞ የተረጋጉ ይሆናሉ ማለት ነው። ጨቅላ ህጻናት የተወለዱ ጊዜ ቢያንስ በቀን ውስጥ ከ16 እስከ 20 ሰዓት እንቅልፍ ይተኛሉ። እድሜያቸው ከ6 ሳምንት እስከ 8 ሳምንት ሲሆን በርካታ ህጻናት በቀን አጭር ለሆነ ጊዜ መተኛትና በምሽት ረጅም ሰዓት መተኛት ይጀምራሉ። ምንም እንኳን ብዙዎቹ ሌሊት መንቃትና መመገብ ቢቀጥሉም ደግመው አጭር የሆነ አይናቸው በፍጥነት የሚንቀሳቀስበት እንቅልፍ፣ ረዘም ያለ የጥልቅ እና የረጋ የአይን እንቅስቃሴ ያለው የእንቅልፍ ጊዜ ይኖራቸዋል ማለት ነው። እድሜያቸው ከ6 እስከ 8 ሳምንት ሲሆን በርካታ ህጻናት በቀን አጭር ለሆነ ጊዜ መተኛትና በምሽት ረጅም ሰዓት መተኛት ይጀምራሉ። ምንም እንኳ ብዙዎቹ ሌሊት መንቃትና መመገብ ቢቀጥሉም ደግመው አጭር የሆነ አይናቸው በፍጥነት የሚንቀሳቀስበት እንቅልፍ፣ ረዘም ያለ የጥልቅ እና የረጋ የአይን እንቅስቃሴ ያለው የእንቅልፍ ጊዜ ይኖራቸዋል ማለት ነው። እድሜያቸው ከአራት እስከ ስድስት ወራት በሚሆኑበት ጊዜ ብዙ ህጻናት በአንድ ምሽት ከ8 እስከ 12 ሰዓት ያህል ለሚሆን ጊዜ መተኛት ይችላሉ። ነገር ግን ይህ ሁሉ ወይም ደግሞ ይሄ ለሁሉም ልጆች አንድ አይነት የእንቅልፍ አተኛኘት ልምድ ላይኖራቸው ይችላል። አንዳንዶቹ ከዚህ የተለየ ልምድ አላቸው ማለት ነው። ቀስ በቀስ ለልጆች የቀንና የማታ እንቅልፍ ማለማመድ፣ ማታ ማታ ላይ በሚነቁ ጊዜ ከማጫወት ይልቅ ለማስተኛት መሞከር የምሽት እንቅልፋቸው ረዘም እንዲል ይረዳቸዋል ማለት ነው። እንግዲህ እንቅልፋቸው በሚመጣበት ጊዜ የምናስተውላቸው ነገሮች የመነጫነጭ ባህሪ መኖር፣ ጆሮ መጎተት፣ አይን ማንከባለል፣ ከመደበኛው የተለየ ማልቀስ፣ እነዚህ በሚኖሩበት ወቅት ልጆች ሊተኙ ፈልገዋል ማለት መሆኑን መረዳት ይኖርብናል ማለት ነው። እንግዲህ ልጆች ያው መናገር ስለማይችሉ እንቅልፋቸው በሚመጣበት ጊዜ ሊያደርጉት የሚችሉት ነገሮች መነጫነጭ ወይም ደግሞ የመነጫነጭ ባህሪ ማሳየት ወይም ደግሞ ጆሯቸውን መጎተት፣ አይናቸውን ወደዛ ወደዚህ ማንከባለል፣ ከመደበኛው ጊዜ የተለየ ያለቃቀስ ሂደት መከተል፣ እነዚህ እንግዲህ ያው መተኛት በሚፈልጉበት ጊዜ የሚያሳያቸው ምልክቶች ስለሆኑ እነዚህ ምልክቶች ችላ ማለት አይኖርባቸው ማለት ነው። እንግዲህ ልጆች እንቅልፍ ለመተኛት የሚያስቸግሩ ወይም ደግሞ የሚቸገሩ ከሆነ ከዚህ ጋር ተያይዘው ሌሎች ያዩቸው ነገሮች ካሉ ሀሳባችሁን ብታጋሩን፣ እዚሁ ኮመንት ቦክስ ላይ ብትሰጡን በአፋጣኝ የምንመልስበት ሂደት ይኖራል ማለት ነው። እንግዲህ ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። ይህንን ፕሮግራም ከወደዳችሁት ላይክ በማድረግ አጋርነታችሁ እንድታሳዩን፣ እንደዚሁም ደግሞ ይሄ ፕሮግራም ለወዳጅ ዘመድ ይጠቅማል ብላችሁ የምታስቡ ከሆነ ሼር እንድታደርጉ በአክብሮት እገልጻለሁኝ። እንደዚሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ የቤተሰባችን አባል እንድትሆኑ፣ እንደዚሁም እንደዚህ አይነት ፕሮግራም ሰርተን በምንለቅበት ጊዜ እናንተ ጋር ቀድሞ እንዲደርስ የደወል ምልክቱን በማብራት ቀድማችሁ ማግኘት ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።